قچن فكر تكتاتاي يراديو دراما قچن فكر تكتاتاي يراديو دراما مدمتون يقتلال قرلو تقاتله ندده عبده وهزت هالكوش مالي لمن نسوي نجيت ولتاتين تملسن بفكر سنطعم قنات چقوارون ترمسوا هالكوش قنات چقوارون ترمسوا يا دام گلس ايواز ادك مرگنال مسل سامري يني گلس منو نو ادك ممدرس በቃል አይደል ቀናት ልክ እንደ ታይሰን ጥንቻውን ወጥሮ የገሉን ጨጓራ ሲጠረምሰው ምናምን ምናምን በቃ ይሆን አስመሰለው ልክ ነኛ እንጂ የኔና የሳምሪ ፍቅር ተመልሶ ሲጎመራ ጨጓራው አሯላ አንጀቱ ከስሏላ እንዴ ልቡ ተቆራላ ገና ኩላሊቱ ጉበቱ አፍያው ሚጠቁራል አትጠራጠሪ የኔማ እኔ ግን ነገሪን ካላችሁ በሁለታችሁ መታረቅ ወይም በፍቅር መጣመር እንደገርሎ የተደሰተ ሰው አለ። ተባክሽ። የዋዛ በደስታ አብዷል መሰለው? አትይኝ። አይስዋ? ገሉና ጣሶ አሁንም እንደ ድሮ አፍሎችም ይሄድ። ብዙባቸዋል። አድሮ ቃሪያ። አድሮ ቃሪያ ታውቂያለሽ የኔ ፍቅር? አድሮ ቃሪያ? አድሮ ቃሪያ ደግሞ ምንድን ነው አጣው? ጣፋጭ። አጣፋው እንዴ? በጣም ነው። مشتاق يكشنا نو يانكلك كيشات كانكلك كنتي دمو لزولو تتياقوا سامري راسش لمن نيجي لزولو طفاتنا ايه من طفات دي طفاتنا يايشات ديت ديت اندمتون يايشات ارا يقطا مثال غابز طفاتم ابران تبلا ستي من بيشن طفات اند درو ادلچم طاسونا غرلون مالت هونالچ تربشنالچ تقرالالكوشم ያልኩት ደርሷል አልደረሰም ይሁንልኝ ሁለታችን ተጣልተን በነበረበት ወቅት እኮ አብራን ስትሰቃይ ነበር ለሱም ቢሆን ምስጋና በቂዋ ነው እንደዚህ አይነት የጫዋ ገበታ ላይ መሳተፍ ይከብዳታል አዳን ይሄን ያህል መረበሽ አልታወቀኝም በቃ እና አሁንም ቢሆን ልሄድ ይችላል አፍሽ ቁጥ ጣፋጭ ጣፋጭ ይድሯ ጣፋጭ አይደለችም ጣፋጭ ይድሯ ጣፋጭ አይደለችም ጣፋጭ ዓለም ያለቀልድ የምጣፍጥ የማይመስላት ሆናል አይደለም አይደለም አዳም ታፋጭ ዛሬ ስነምግባር የሚባለው ነገር እቤት ረስተሽ ነው እንዴ እርቃንሽን የመጣሽው አራረሰው ያዋዛ ስነምግባር ታጥቃለው መሰለህ አዳም ቁጭ ገሉና ጣሰው ቁጭ ሰው እንዴት ገሉና ጣሰው ለምሳሌ ጥረት ያደርጋል ሳምሪ መቼም ትረጅኛል ሻላ እኮ አስሩን የምቀባጥረው በሁለታችሁ መካከል ፒስ ሲወድ ደስታ መቆጣጠር ስላቀፈኝ ለታችን ተጣልተን ሜንታሊቲ የዘግጭ ሲቆዘም አዳም ጥሩ ሰው ነው እባክሽ ይቅርታ አድርጊለትና ታረቁ ይያለች ስታለቅስ ስትለምን የነበረው እኮ ሰው ነው ቴኒዎች አፋጭማ እጅግ ጥሩ ሰናይ ሸግዬ ወዘተ ልጅ እንደነበረች አውቃለሁ ሳምሪ ፌዘኛ ሆነቻ ቀልድና ቧልት ብቻ ወዳጅ ሆነቻ በሁለታችሁ መታረቅ ተደስቼ ነው አዳም ቴኒዎች ለምትል በጣም ተወዳለች ሁለታችሁ እንድትታረቁ በየደብሩ የዞርኩ የተሳልኩት ስለተራሱ የሁለት ወር ደሞዜም ሲደመር አይከፍለውም ቆንጆ ይከፍልሻል አይቻልማ አይሆንማ አይደረግማ ምን ነው እኔ ንጂት ስለቷ መክፈል ያለባት ራሷ ናት እኛ ብላኩ ነው ደብር ለደብር ስትንከራተት የነበረችው ማሬ ማን ካቀብሽ በላይ ተሳያላት ራሷ የገባችበትን ስለት የገባችበት ገብታ ታስገባ እንኳን እናንተ ብቻ ፍቅር በፍቅሮ ናችሁልኝ እንጂ እኔ ቀስ ብዬ ስለቴን አስቀባለሁ ይሄን ይዲውላ አልተረዳትም ለኛ ብላኩ ነው አልኩ ቢሆንም አቅማማውቅ ነበርባታ እሷ በተሰለችው ስለት የኛ ኢኮኖሚያችን ሊጎዳ ይገባማ
የጣፋጭ የሁለት ወር ደሞዝ ማለት እኮ 1400 ብር አውቃለሁ የኔውድ እኮ ለኛ ብላ ተሳለሽ ብለን 1400 ብር ያለ ፕሮግራም አንስተን ብንሰጣት እኛ እንደጎዳለን ስለዚህ የተሳለችው እኛን ለመጉዳት ነው ማለት ነው አራኔ እናንተን ብር አልፈልግም በቃ ችግር የለውም እኔ ቀስ ብዬ ስራ ሲይዝ ስለቴን አስቀባለሁ አሁን ገና ጥሩ ነገር ተናገርሽ እንዴ 400 ብር እንዴ ብዙ እኮ ነው ዊዛሬ መሳን ዘዝ በቃ እኔ በጣም ርቦኛል ይኔውድ እጂ ስለገርሉ ያወራችሁ እኮ አናዶኝ እኮ ነው እኔ ፍቅሩ እሺ በቃ እንብላ እንዘዝ የኔውድ የኔ ማር የዋዛ ደስ ትላላችሁ ማድሬ አድሮ ቃሪያዎቹ ገዱና ጣሰው እርስ በርስ ተናክሰውልሻል ሊጋደሉልሽ ነው አልኩሽ ገዱና ጣሰው አይመስለኝም ይሄው እጂሽ ውዴ ልሙትልሽ አሃ ሰሞኑን እንደ ድሮ ሲቃለዱ ሲጫወቱ ምናምን ያላየኋቸው ተጣልተው ነው እንዴ የዋዛ ተጣልቷል እንዴ እንዴ ቆይ በምን ተጣሉ ይኔውድ በሴት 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 አህ የማን ሴት ማና ታዳ አላውቃት ምንም ሲባል ነው የሰማሁት አራራራ አሜዚንግ እነን ጉድማ ሆኑን ደውዬላቸው ማረጋገጥ አለብኝ ጣፋጭ አየሽ ምን ያህል ከነጣሴ ባሪ ጋር እንደተሳብሽ አየሽ ምን ያህል ወሬ ሞቱ እንደሆንሽ አየሽ አይደለም ይቅርታ እነሱ ስራቸው ያጣቸው አንተዋቸው ነው መሳነስ ምን ይጣ የዋዛ መሳን ብላ ይሻላል ይኸውልሽ ጣፋጭ መሳሽ እንደበላሽ ብር ሰጥሽና ስጋ ምናም ገዝተሽ ትገበያለሽ አይቻለሁ አይደረግም አይሆንም ወዘተ ይኔውድ መታረቃችንና ፍቅር በፍቅር መሆናችን አስመልክቼ ማታረፍ ልጋብዛችሁ ስለሆነ እኮ ነው አሪፍ ሐሳብ ነው እቴ ሳምሪ ሙች ቤስት አይዲያ ሳምሪ ገና ብዙ ወጪ አለብን እኮ እንዴ ብር ዝም ብለሽ አትበትኚ ባክሽ ይኔውድ እሷ ያሳስባ አሁን መሳችን እንብላ አስተናገች ምን አለ ማለቴ ረከስ ያለ መሳ ሜኑ ላይ እኮ የተዘረዘሩ ምግቦች ሁሉ አሉ። እስቲ ለኔ ስፔሻል ክትፎ ለብ ለብ ያለ አይብ ጎመን ምናምን ያለው እሺ እና በቀንድ ማንኪያ እሱ ይሄን ልዘሳ አይቻለም ለሶስት ሁለት ምግብ ይበቃናል እናንተ ሴቶች አይደላችሁ እንዴ ይወል ሁለት ሽሮ ፈሰስ ከስድስት ቃሪያ ጋር የሆነ ነገር አስቤ ነበር ከተስማማ አብረን ልናደርገው እንችላለን ማለስማማ ኦሎርድ መቼ ሐሳቤን ሰማኝና የሆነ ነገር አይደል ያልከው በቃልስማማ ቆይ ታሴ ከምር ነው እንዴ ያኮረፍከኝ ነው በጣሴ ሞት ገርሉ ድምጽ አስጠልቶኛል እዲ የኔ ድምጽ ታሴ የኔ የወንድምን የገርሉን ድምጽ ንገረኝ እንጂ ፕሊስ ከዚህ በኋላ ከኔ የምትፈልገው ነገር ካለ አጭር ቴክስት አድርግልኝ። ጣሴ ያዳምን ተንኮል ያውክ እሱ ሰለኔ የነገረን ይዘት አቆርፈኛል። ሾርት ቴክስት በቃ። ወይኔ ገድሉ ብሶቴን ምሬቴን እንኳን በቴክስት አውርቼ መግለጽ አልችልም እኮ ጣሴ። ሁለታችን አዳም እንዴት ላጣላን ይችላል ጣሴ? አይ ሴድ ሾርት ቴክስት ምን ሆነ ነው? ጣሴ አየህ እኔ ተስፋ የቆረጥኩ ሰው ነኝ። አዳም የህይወቴን ብርሃን የነጠቀኝ ሰው ነኝ። ስማ ጣሴ ህይወቱን ብርሃን ያጣ ሰው ነፍሱ ጨለማ ናት እኮ። ለእኔ ትንሽም ቢሆን የሻማ ያህል ብርሃን ሆነ እንድኖር የምታደርገኝ አንተ ነበርክ። በጣሴ ሞት ምንድን ነው ማላዘን? እኔን አታስጨንቀኝ። እምባ እንደማልወድ ታውቃለህ። ጣሴ አንተ ጋር ኮረፍከኝ መኖር አልፈልግም። ማለት መኖር አልፈልግም ስትል እኮ ምን ሱሳይድ ኮሚት አደርጋለሁ ማለት ነው? ድፍረት አጣው እንጂ አው ጣሴ ባደርገው ደስ ይለኛል። ጣሴ እንዴ ራስን ለማጥፋት ነው ድፍረት ያጣው? በጣሴ ሞት አው ታናሽ ወንድሜ ጣሰው አው አንተ ሰውዬ ምንድነው ራስን አጠፋለሁ ማለት ደጋገምክ? እኔ ሁኔታ አላማረኝ። አዳም የህይወቴን ብርሃን ከነጠቀኝ በኋላ ምን ማድረግ ይችላል? ጣሴ ምን ማድረግ ይችላል? የህይወቴን ብርሃን አልገባኝም። ያልኩ ብቻ ከገባህ በቂ ነው። አየህ ገርሉ አንተ ሚስጥራዊ ሰው ነው ወንድሜ ትለኛል፣ ግን ከአዳም ጋር በትክክል የተጣላችሁበት ምክንያት አትነግረኝ። አሁን ሁሉም ነገር ፍርጥርጥ ማለቱ አይቀርም እኮ። የቱ በጣሴ ሞት የቱ ደበከኛል ከይ ነገር ሁሉ
ራሴ ሞት ገርሉ ግን በጣም ከባድ ሰው ነው እንዴት ወንድሜ ጣሰው ሚስጥር አድርገ ያስከውን ሁሉ እኔ እንዳወኩብ ስትጠረጥር ለማስቀየስ የህይወቴ ብራን ጠፋ ምናምን ይያልክ ማለቃቀስ ጀመርክ ኦ ሎርድ ቆይ ምንድነው እኔ ሚስጥር አድርገ ያስኩት ይው ደሞ እሷ ራሷ ወሲባዊ ትንኮሳ አካሄደችብኝ እንጂ እኔ አላሰብኳትም ነበር ስለማን ያወራ ነው ስለ ፍቅረኛ ጣፋጭ እኔን አጃጅለ ስለነጠከኝ ጣፋጭ ተመስገን ፈጣሪ ተመስገን በጣሴ ሞት ተመስገን ለምኑ ነው በቃ ያኮረፍከኝ በጣፋጭ ጠርጥሬ ነው ጣሴ እጭ ጣሴ ይሙት እጭ ገርሉ ጣፋጭንማ ነጥቀኛል በቃ ጣሴ ይሄን ጥያቄ ስንት ጊዜ ጠየከኝ ስንት ጊዜ አስማልከኝ ጣሰው ያኮረፍከኝ በዚህ ምክንያት ከሆነማ ታርቀኝ ብዬ አለምን ጣሴ ሞት ሽምጥጥ አድርገ ክደኛል ከመሰለ ምንም ነገር ማድረግ አልችልም ቆይ በቀደም ተደብቀህ ልክ እንደ ህፃን ሸውደህ የሄድከው ማጋን ጣፋጭ ጋር ለምን አንተ እንዳፈቀርካትና ጉዳዩን እንደ ቀልድ እንዳታየው ነው ውሸት ጣሴ ይሙት ውሸት ጣሴ አንተ ወንድሜ ጣፋጭ እንዳፈቀርካት ያውቁ ባንተ ላይ ተደረበ ከሰው ጋር ሌላ ግንኙነት እንደማልፈጠር ልብ ያውቀዋል እሺ ቆይ አዳም ታዲያ እንዴት ከጣፋጭ ጋር ፍቅር እንደጀመራችሁ ሊያውቅቻል ጣሴ አዳም ስለኔ ምንስ ቢለ እንዴት ታምነዋለህ ምን አለ የመጣው አዳም በሆነና እኔ ፊት ለብቻ የነገረን ባወራት እናንተ ሃይ ጣፋጭ ቆይ በሴት ተጣልታችሁ ልትጋደሉ ነው ብሎ አዳም የነገረኝ እውነት ነው አዩ ጣሴ አዳም እንዴት እንደሚጫወት ባየው እንዴ ሰው በዚህ ዘመን በሴት ምናምን እናንተ አራ አይደብራችሁ በጣሴ ሞት ሴቷ ማን ነች አለሽ እኔ ምን አቃለሁ የሆነች ነች አለኝ የሆነች ገባኝ የሆነች ለካ ገድሉ በቀደም ጣሳው ያፈቅረሻል ምናምን እያልክ ስታደክመኝ የነበረው በሌላ ሴት ተጣልታችሁ ነው እኛ በሌላ ሴት አልተጣላንም ጣፋጭ በማን እንደተጣላል ንገርሽ ጣፋጭ አልተጣላንም ጣፋጭ ውሸቱ ነው በቃ አልተጣላንም ምን እያሰብኩ እንደመጣሁ ታውቃላችሁ አናውቅም ማለቴ ምን አሰብሽ እኔ የገድሉና የጣሴን ጓደኝነት ያበጣበጠችው ሴት እንደው ምን አይነት ውብ ትሆን ነው እያልኩ ሳስብ ነው የመጣሁት ኦ ሎርድ ማን መሰለችሽ እኔና ገድሉ ልታበጣበጥ የምትችል ሴት አልተፈጠረችም እሺ ጣፋጭ አልተፈጠረችም እሺ በቃ ተውት እሱን ይልቅ ሌላ አዲስ ኢንፎ አለ ልንገራችሁ አዲስ ኢንፎ ናፍቆ የነበረ በጣሴ ሞት እሺ ምንድነው ጣፋጭ ሳምሪ ሆዬ ካዳም ጋር መታረቋን ምክንያት በማድረግ ምሳ ካልጋበስኩሽ ትለኛለች እንዴት አንቺን ብቻ ነጥላ ምን አይነቷ ቆንቋና ናት በጣሴ ሞት እስቲ አስጨርሳ ጣሴ ብናት ምን አይነቱ ነው ከዛ አሪፍ ሬስቶራንት ይዛኝ ትሄዳለች ማንን እኔና አዳም ነው ውይ ጣሴ ደግሞ እንደው እነትም ወሬ ሞቱ ነው ባባት ጣፋጭዬ ስድብሽ እንዴት ደስ ይላል በእናትሽ ወይ ጣሴ እስቲ አስጨርሳት እንዴ ከቴ ጣፋጭ ከዛ የላችሁ ሬስቶራንት ገባንና እኔ ስፔሻል ክትፎ ማዘዝ ከዚያ አዳም በንዴት መንቀል የዋዛ አበደ መሰላችሁ ስፔሻል ክትፎ ለጤንነትሽ ጥሩ አይደለም አስተናጋጅ ሁለት ሽሮ ፈሰስ ከስድስት ቃሪያ ጋር አይል መሰላችሁ አረ በጣሴ ሞት አዳም ብሶበታል አዳም ብሶበታል በስማ አልበላም ብለሽ ጥለሽ ውልቅ አትይም ነበር የስ ጣሴ እውነቱ ነው ጥለሽ መውጣት ነበረብሽ ማለቴ የምሳ ግብዣውን ረግጠሽ መውጣት ነበረብሽ አይ እሱማ በኋላ ሳምሪኮ ተቆጣችሁ ጣፋጭዬ ዋናው ነገር ክትፎ ተበላ ወይንስ ሽሮ ፈሰስ በቃሪያ የዋዛ ክትፎ ተበላ ይኸው ካላመናችሁኝ እጄን አሽቱት ይኸውልህ ገድሉካ ተቀበል ጀምር አቤት የአይቡ የቂቤው የክትፎ ሽታ ድብልቅልቅ በቃ ገድሉ በክትፎ የዛጀን ለማሽተት የተሰጠ ሰዓት ጣፋጭዬ አንጀት የተላወሰ ይህን አንጀት ይላወስልህ ጣፋጭዬ ለእኔም በክትፎ የወዛጅሽን አሽትችኝ ይኸው ጣስዬ በጣሴ ሞት ቂቤ መሰለ እንዴ አንቺን ይላል እኔ ቅቤ ላለሁ ሞዛዛ ዋው በጣሴ ሞት በክትፎ እጅሽ አንዴ ፊቴ እንዳብሽኝ ይኸው
يا واز اسكفلها لو قل اكفلها لو طافاجي طاسي يموت اكفلها لو بيتشا بدن بدابش عايزواتشو باك زاري ما تالي نانتا ميدين ارقب جالة مادرك سامري بروغرامي زالات شوال ايهت انشي كتفيو يبلاش بطريستورانت انا لا منزو بيت سقا بيرا منامن منامن اندقازاك اللا لبري ستاتي مسالات ويقو سامري كو يوازا درق فطرنات رورو يوازا رورونات دموك انا تقوارهن اندالت ارمزا ما سايت هالبشي قر او لورد ادام نادل كناتي قرلون تقوارهن ارمزوت هاليالو فريلي ايو تاسي انت بچا فريلي اسو قوي كسامري غار سلتا ركا بچا ينيش اقوارا بكناتي ترمس هالندي او ها من من مالتي مسلوني انت تقوارا بكناتي ترمس هال اوكو اوكو افاج ادام يقرلو تقوارا كنات ترمس هالسيل سامريت انتو من هالج ويني دزم هالج اي بكا علالم اسو قرلو علالم بكا علالم افاج اسو انتهيونا قرلون دم ما فكرش سينقرش ሁለታችን ተጋብተን ብንኖር ቤታችን የገነት ምሳሌ እንደሚሆን ሲነግርሽ ልብሽ በደስታ ጥርምሳል አይደል? ማን ነገረ ደግሞ እሱን ታሲ? አውቃለሁ አጣፋጭዬ የኔ ልብ በጥርምስ የዋዛ በደስታ አብድኩ ለይ ታፋጭ ለይ በጣሲ ሞት ለምን? ዛሬኮ የመሳሳም ቀን ነው እና ልሳምሻ ልመጥመጥሻ ልግመጥሻ ወዘተ እንዴ ታስ የዛስተው ነው እንጂ ዛሬ እኮ በደንብ የመጨባበጥ ቀን ነው። አዎ እነታን ጣፋጭ እነታን ነው። ወይ ታሲና ጣፋጭ ይሆናችሁ አልክሞች ጋርሉ ያውለት ግን ታሴ እኔ ናፈቀኛል ለዚያው ማንጀት እስኪጠረመስ ነው ልብስ ክትፈርስ ነው ጣፋጭዬ። አዎ እነተን ጣፋጭ እነተን ነው እዚህ ላይስ እነተን ነው። ታሴ ይሙት ምን ይሆን ያስነካሽኝ እንዴ ስፔሻል ክትፎ የጎረስኩበትን እጄ ነው አታሹፊ ጣፋጭ አቆርፍሻለሁ ታሴ ይሙት አታሹፊ አይዞ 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 ታሴ ለምቦጭን አጣልባ ለምቦጭን ስትጥል ደሞ እንቅልፍ የሚያዳፋው ህፃን ልጅ ነው የምትመስለው ይሁና ይሁና አቅፈሽ እሽሩሩ ብለሽ አስተኛኛ አንተ እኮ ግብዳ ሰው ነህ ታሴ ኦ ሎርድ ኦ ሎርድ ታፋጭ ታፋጭ እንደምትወጂኝ እኮ አውቃለሁ የዋዛው ዳለ ገርሉ ከምር ይቅርታ ከምር በቃ ይቅር በለኝ ለምን ነው ከምር ይቅርታው ጣፋጭ እንደዚህ እንደምትወደኝ ያወቁ አንተም በሷ መጠርጠሪ ጥፋተኛ ነኝ ለምን አይነት ጥፋተኛ ነኝ ጣሴ ይሙት ከምር ይቅርታ አድርግልኝ ያው አድርጌላለሁ በቃ እኔ ይሄንን ለማመን ይከብደኛል እንዴ ምኑን ጣፋጭ ምኑን ነው ማታምኚው የኔ ስፔሻል ክትፎ ቆይ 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 በሴት ተጣሉ ምናምን የተባለው ሴቷ ነኝ እንዴ? እንዴ? እኔ ነው እንዴ ማመን የከበደሽ? የዋዛ ይከብደኛል? የጣፋጭ ግዴለም ብታምኝ ይሻልሻል። ጣሴ ይሙት ገርሎ አውቆ ነው ባንቻል ተጣላን። አትዋሽ ጣሴ። አንቺ የምታፈቅሪው እኔን እንደሆነ እኔም አንቺን እንደማፈቅር ገርሎ ያውቃል። አሳምሬ ነው። ኤክስኪዩዝ ሚ? እስቲ ድገሙት። ጣፋጭ ሁለታችን እንፋቀራለን። እኔ ያላንቺ መኖር የምችል አይመስለኝም። አንቺም ያለኔ ወይ ጣጣ ይቅርታ ይቅርታ ለምን ሁለታችሁ ቁጭ ብላችሁ አትነጋገሩ ቁም ነገርና ቀልድ መለየት ይቻላችሁ አልመሰለኝም እኮ ጣፋጭ እኔ ባልሽ ነኝ አንቺ ሚስቴ ነሽ እኔ እውነት ሁኔታችሁ አላማረኝም በሉ በቃ እኔ ስጋ ገዝቼ ለራት ግብዣ የሚሆን ነገር ማዘጋጀት ፈልጋለሁ ጣፋጭ እኔ ቆንጆ ጣሴ ይሙት ሁሉም ነገር በጊዜው ይሆናል ጣሴ ይሙት ሁሉም ነገር ደሞ ያልፋል እሺ እንዴ ቆይ ምን ነው የሚያልፈው በቅርቡ በራሳችን ቤት በራሳችን ኩሽና በራሳችን ፍቅር በራሳችን አስቤዛ ሮማንቲክ የሆነ ላይፍ እናሳልፋለን እሺ ታስጊ እሺ አይ ላቭ ዩ ጣፋጭ አይ ላቭ ዩ ቱ ኦ ስታምሩ ኦ ሎርድ ኦ ሎርድ ቴንክ ዩ ቴንክ ዩ ሽገርሉ ቴንክ ዩ ገርሉ ወንድም አለም ወይ ታሲ ነፍሴ ገርሉ ወይ ይታያል ይታያል ኦ ሎርድ ኦ ሎርድ ድፍን 100 ብር አንተ በዛሬ ቀን ድፍን 100 ብር ከታ አባ ላይ መጣው ኦ ጥያቄውን ተውና ተከተለኝ ድራፍት ልልቀቅብ ተከተለኝ ይመች
بيتو تيني توالا دام إنيا بيت هتقب استوديو بيت تلقوان هاو يجيل شالو عم بيدقمو استوديو بيت يبقى شالي عالقوشكو زاري نقساتي بيتا كتش بيلي إديا يا دامن ناي سامرايزن ارك الاجيزيو تيو واكش غرلو غرلو أرى درافتو بوكا غرلشا تاو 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 ارمي يقولشو ارمي زاري نقساتي يمولا بني باسيزش قاتل لي عدسابا كتش بيشي غرلشا او انيا بيتات اقبني تكراجي يقولش غرلشا منو انا هال ويشا متاو تاسي ما ندولو لنو دزي روطي وطا كاقر بيتا نمازر جناناتو منو رالو بنانو كاسكازات راتي لباتو يبرشاي لباتو تاكسي لباتو يبت كراي لباتو ياسبيزاي لباتو عربات اسيا موتات مارندي لكن دسبولونيا لزم بلات اتا اسي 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 سابلسا بسجت يتنسى نديت يتنسى قدامني اياچو تقوم ينسى على الشالميتي متى ما استمسكت كند اورس تسفا قرطت شي بس متى سيموت بوليس طابيا درس هدو كسو اند ابرر ترساو دي بجا يسامرينا قدام ارك اند دس بقولني على مس استاوقال دستا يا برال مالت اند اطبيا كوكف Oh Lord, betam betam. Desta bilu desta meselen di. Desta udah pindah cepu adi di tanam. Gerlu, ada masas pun selaku rafki kata. Tasi imut kasim. Dia benyal kasim. Baca baca tasi. Aum bercukai baru yunat. Cepat cepat nanti azazil di bawah. Astana gaj. Bekasa kasa bercukau kulat jambo. Lene double operative. هل بردو تعال رقبت درافتي بكان دي قرلو ودن نفع دي منو تنش مقال فلقالو باك موك تا سكار يونا نقر خارا زورو ناكس قزو سامري نادا ماتا رات نابي راقب زونا لكو ساعتو سكي درس چكو يالو باك انيم زاريت افاج يني فكرن ياندونج بيفا ووجا اسي يموت بيفا كبراتنا كبران وداتوچ አላቶቼ ወይ ከዚች ደቂቃ ጀምሮ አፋጭ የኔ ፍቅረኛ መሆኗን አውጃለሁ አራታዘይ ክብራን አላቶቼ ሆይ አላህ ማጀም እኔ አይደል ማለት አሴ አዳም ነው እኔና የጣፋጭን ፍቅር ያልፈለገ አሴ ይሙት ሆን ብሎ አንተን እንዳፈቀረች የነገረኝ ለምን ይመስላል ለምን ይመስላል በጣሴ ሙት ስለሚወድ ነው አሴ ይሙት አንዳንዴ ታበዛዋል ይልቅ ባከብ ብርጭቆን ያያዘዘልኝ ይታያል ምን ሆነ ነው ገርሉ ምን ሆነ ነው በጣሴ ሙት ነው አፕሬቲቭን እንደዋ ጨልጥከው እኮ ደስ ብሎኝ ነው ደስ ብሎኝ ነው ደስታ እንዳጥዳ ኮኮ አብርቶኝ ነው ደብል አፕሬቲቭ እዚህ ጋር ደብል አፕሬቲቭ እና ድራፍት አቆዲ የኔ ኮ ገና አልተነካም እንደ ለራስህ ዘስቶ ሎርድ ድራፍት እና አፕሬቲቭ ያዘስኩት እኮ ለራስህ ይኖር በጣሴ ሙት ገርሉ አታብዛ ያው ያለኝ እኮ 100 ብር አይዞ አታስብ እኔ ጋር በቂ ብር አለ ያው ተመልከት በታሴ ሞት የታሰረ 100 ብር ከየት አመጣ በእኛ ቤት አጠገብ የተለቀቀ ስቱዲዮ አለ እና እሱን አከራየሁት እና ከዛች ላይ አገኘሁት ኮሚሽን ለማን በታሴ ሞት ለማን የተከራየው ኦ ሎርድ አረ ማከ ዝም ብዬ ነው ታሴ ይሄ ሁሉ 100 ብር ታሴ ይሙት የሆነ ነገር ማል ታሴ ሙት ምንም ነገር የለም ስለ ይሁን አስተናጋጅ አንድ መረቅ ያለው ጥብስ አይዞ አይዞ ታዜ ደምጽን ከፍ አርገዘዝ ችግር የለም እሺ ለምን ስካውን ደበከኝ ለምን ደበከኝ በጣሴ ሞት ምኑን ቆይ ይሄን ምኑ ብር እንዳያስክዷ አይዞ ብር ጭኛለው እኮ ነው ማለት ገሉ ያስኩት 100 ብር ነው ቀስ ብለህ ጠጣ ስትለኝ እኮ ድንገት ሆጨጭ አድርገ ባስደስታ ይሻልም ብዬ ይሻላል ታሴ ይሙት ይሻላል የሳምሪና ያዳም ፍቅር የሚዘልቅ የሚሰምር ይመስላል ጣሴ ከእንግዲህ ምንም አይገጥማቸው እስ ያድርግላቸው ወይ ያድርግላቸው አረ በጣሴ ሞት ጣፋጭና ያት የመጣች እኮ ነው አይ ፍቅር አላስቀምጣላ ጣሴ ዋው
هتي بيجروسري إنين مكتاتل تاسي يموت هاي لين يفكر لبوان ترمسوتا Oh Lord كنات كميت أرمسو فكر بيت أرمسو الشرع دونت أنت؟ لا هندي تابعك أنت؟ يا وزاتك أما كمان لا تشوندي تابعك يني فكر زاري يرفتك أنا تشنادل I was like, ايش يعني طافاج تنش مغب لا قرصش انا بقاك اني بقاين يلك انت قرص يمتاطبيو انتي بناتش تنش عند ولت انجرا قرشي موزازا اونورد دز ستلو انداو كايد اوطاچو امين امين وندمي يغرلو امين امين نوت ازو ستغر قلدم ره من امنه منهم دبريك لك قلبت بانشي فكر كن منم يتدبالك نغير يلهيم እንዴ ቁጭ በይ እንጂ ታፋጭ አንድ ጀምበር ወሪ እሺ ያዛው ረውራለህ ደስ ያለሽ መጠጣት መመገብ ትቻለሽ እኔና ገርሉ የኮይን ችግር የለብንም ወይ ታጣ ደሞ ምን ተገኘ ስቱዲዮ ቤት ታሴ እንዴ ቹኩራቱን እንጂ ረጋበል ለካ ሚስተር ነው ስቱዲዮ ቤት ማለት ምን ሆነ ታሴ እስቲ ታፋጭ ቹኩራቱኝ በታሴ ሞት አረባ ከዚህ ጋር ጃምቦ እንደወረደ አርገው لاني كونه سينجل بالالين درافت سينجل درافت يبقىني نو اشي سينجل ارغو ياو نو طافاجي استي بتاسي موت زاري ابرن تنبزبز نبل كذا بوالا من اللي تادركي ياو دغفي بيتش اسغباشالو طافاجي اونورد انت تا بتاسي موت انسكرستي ለማንኛውም የነሳምሪ ግብጃ ተቀይሯል ለምን ታፋጭ ዛሬ ብቻችንን መሆን እንፈልጋለን እና ከአዲስ አበባ ወጣ ብለን ለመዝናናት ስለወሰነን ወደ ደብረ ዘይት ሄደናል አለችኝ ሳምሪ አረቆቆቆይ ለምን ያሉበት ድረስ ሄደን ደስታችንን አንገልጽላችሁ ይሄማ ነገር ፍለጋ ይመስላል በጣሴ ሞት እንዴት አሃ ሌላ ምን ፈል ምን አይነት ኢንፎ በጣሴ ሞት ግብዣው መሸጋገሩን ነገር ይልኝ ዛሬ ግን እስካፍንጫቸው ድረስ በኔ ግብዣ ቢራ ልቃቂ ባቸው ብላኛለች እቴ ሳምሪ በሉ እንደልባችን እስካፍንጫችን ድረስ እንጠጣ ወይ ዛሬ የተባረከከ አያያያይ እኛ ቢራ መጠጫ አላጣ ነው ስለ ግብዣሽ እና መሰግናለን በያት አረ ነገር አብርድ ገርሉ እንደ ግጥም አድርገን እንጋበዛለን ነው እኔ በበኩሌ አልፈልግ የማይታመን ያ ጥሉ አልማዝ ደወለች አልሚ አልሚ ያዳም እንዴ ጉድ ዋና ሰማች እንዴ ሃሎ አልሚ እንዴት ናፍቀሽኛል በሰለሽ ምን አልሽ አልሚ የት ነው የምትመጪው ማን የት ነው ስቱዲዮ ቤት ተከራየሽ ማን እኔ ሄነን አልሰማም አይ ቻው አልሚ ቻው እንዴ ምን አለች መምራኖቹ ቤት አጠገብ ስቱዲዮ ተከራይቻለሁ ከንግዲህ አንላቀቅም አለችኝ እኮ በጣሴ ሞት እንዴ ምንድነው የምሰማው ስቱዲዮ እንዴ እቻሮጊት ጓደኛችንን ለምን አጥቶ ወይኔ የዋዛ ብጥብጥ ይነሳል ደሞ እንዴ ቤታችን አጠገብ የተለቀቀው ስቱዲዮ ቤት እኮ ነው የተከራየችው ገርሉ አንተ ነህ የተከራየላት አይደል አይ ደለሁ ወይ ታታ ድራማውን የተጫወቱላችሁ ሳምሶን ታደሰ፣ ተሻለ ወርቁ፣ ዮናስ ጌታቸው፣ ሚሮን ጌትነት እና ጀምበራ ሰፋ ነበሩ። ደራሲው ተስፋይሽ መልስ ነው።